ማለት እንየው ማለት እንደ እንዴት ነው ሁለተኛ ፈጣሪ ነው ብዬ ነው ማስበው ማለት የምርም እንደዛ ነው የሚሰማኝ እንደkin ካስታርጎ ነው በደንብ የተግባባ ነውና ዝም ብሎ ነው የሚያምንብሽ ጌትነት በደንብ ካመነ በደንብ ነው የሚያምንብሽና ራስሽ ጋር የሌለ ነገር እርግጠኛ ሆኖ 100% ያምንብሻልና በራስሽም እርግጠኛ እንድትሆኚ ያረጋግሻል በጣም ደግ ነው አይሰለችም እስከመጨረሻው ድረስ ነው የሚታገልልሽና ጌትሽ በጣም በጣም ታማኝ ሰው ነው ለጓደኝነት ለጥበብ ለሚሰራው ነገር አንድ ጊዜ የጀመረውን ነገር ለመጨረስ ከዛም ውጪ ደግሞ እንደ ሰው ደግሞ በጣም ሩሩ ነው በጣም ነው የሚያገዝሽ በሁሉም ነገር እና በደንብ ነው የሚረዳሽ ስቴጅ ላይ ቆመሽ ምንም ነገር ሳይያቅጥሽ እዛ ጋር የሆንሽውን ነገር ሳይሆን ታግሶ በኋላ ላይ ወስዶ አነጋግሮ እንደገና እና ልክ እንደ ህፃን ልጅ ነው የሚንከባከብሽ እና የመጨረሻውን ኤነርጂሽን እስክትሰጪው ድረስ በደንብ ነው የሚያገዝሽ እንደሱ አይነት የምርም ፈጣሪ ነው ምንም ከሌለሁበት ነው አስተውሶ አንስቶ ተሆናለች ብሎ አልችልም ይያልኩኝ እየታገለ እንደከ የተሰራውና ምንም አይነት ስራ ሰራው ግዜ ነው ማስተውሶና በጣም ባለውለታ ነው ለኔ ደም ፐርሰናሊ በጣም ባለውለታ እንደውም ብዙ ንግግር አልችልምና እንደውም መገለጽ ያለበት ነው ያለ ገለጽኩት ራሱ አይመስለኝም ጌትነት በብዙ አይነት መልኩ የሚገለጽ ነው እንደውም እዚሁ ዝግጅት ላይ ጋሽ ደበይ ሙሉ ሰውን ሳስብ አይኔ ላይ የሚመጣው ጌትነት እንየው ነው ብሏል በቃ ለሁላችንም ሙሉ ሙሉ የሆነ ሰው ጌትነት እንየው ማለትና በትወና በትወና ታሪኩን እናቃለን ከስንት አመት ጀምሮ ረጅም አመት እንደዚሁም ደግሞ በጥበብ ስራዎቹ በሚጽፋቸው ጽሁፎች ሲጽፍ የሚጠቀማቸው ቃላቶች ስቴጅ ላይ ወጥቶ እነዛን ቃላቶች ደግሞ ሲመደረግ በብዙ አይነት መልኩ ጌትነት ለኛ ሙሉ ነው ያስባለሁ። ለጌትነት ምን ተመኝለታል? ጌትሽ እንደው የሚሰማ ስሜት የጀርባ ስሜት አለው የጀርባ ህመም አለው በዛ ምክንያት ነው ከቲያትር ቤት ትንሽ እየራቀ ያለው ከቲያትር ስራ ማለት ነው። እና እንደው እግዚአብሔር ሙሉ ጤናውን ሰጥቶት ወደ ቲያትር ቤት ተመልሶ የሱን ሙያ የሚራቡ ብዙ ባለሙያዎች አሉና ለነዛ ባለሙያዎች የጥበብ ትሩፋቱን የጥበብ ማዕዱን እንዲያካፍለን እመኛለሁ እድሜና ጤና እግዚአብሔር እንዲሰጠው እመኛለሁ ደስ ያለኝ ነገር ሰው በጽሁፍ ባንድ ነገር ቆንጆ መሆን ይችላል ባንድ ነገር ታስደንቂኝ ትችያለሽ ግን እንደዚህ በርከት ባሉ ነገሮች በተለይ ሰው በመሆን ሰበሙን መደነቅ በስብእና መደነቅ ትልቅ ነገር ነውና በጣም ደስ ብሎኛል ከሰዎች በሰማሁት ነገር ያለቀሱ ሲናገሩ እነተም ይሄ ልጅ ያላቀውም ነበር አልኩ ነው በጽሁፉ ነው ማቀው በአርቲስትነቱ ግን በሁሉም ደረጃ የተዋጣለት ነው ቢገጥም ያምርበታል ቢጫወት ያምርበታል ቢያዘጋጅ ደግሞ እንግዲህ እንደተሰማ ነው ሁሉም ወጣቶች ላይ ለብዙ ሰዎች ማደግ ምክንያት የሆነ ሰው ነው ከሁሉ ግን የቀናውበት ሰው በስብእና በኩል በጣም ቀናውበት ሰው ጥሩ ጻፊ መሆን ይችላል ግን ጥሩ ስብእና ሩቅ ነው ለሱ ደግሞ ኑሮ ስለሆነለት በጣም ደስ ብሎኛል ውበትን ፍለጋ እንግዲህ ሲመስለኝ ራስን ፍለጋ ቢሆን ራስን አግኝቷል ማለት ነው ደራሲው ጌትነት ራስን ካላገኘው እኛ አግኝተነዋል ማለት ነው ውበትን ፍለጋ በዚህ ተነሳሱን አግኝቻለሁ ብዬ ነው ማስበው እንዴ ነው ዘር ከሆነ ወዲህ እህል በትበዩ ተጠቀሚያለሽ በትደፊ ቀርብሽ አሁን ሁሉም ዝክርነት ያየነው በብዙ ነገር ዘር እንደሆነ ነው የበሰለ ዘር የደረሰ ዘር ነው ዘርተም ብናባዛው እንጠቀማለን ባናባዛው ግን ጠንም ይደፋንኛል ነው አይ ሰው እንኳን ፈራልን እንኳን በዛልን ግን እንግዲህ መንግስትም ቢሆን ሙያተኛው እንደምንም ብሎ እንዲያሰራ ቢደረግ ዘሩ እንዲቀርብ ይደረግ ፍሬው እንዲበዛ ይደረግ ትልቅ ነገር ነው ብዬ አስባለሁ ይሄን ነው ምለው በርታ መልካም ሰው ነህና መልካምነትህም ደግሞ ከጽሁፍ ከብዕርም ባለፈ በህይወት ሰተመሰከረለ በጣም ቀንቻለሁ አስቀና ሰዎችን ሁሉ ኖርና
አንድ አይደለም ብዙ ቲያትር ቢያዘጋጅ የተለያዩ ስራዎች ቢሰራ እንደ ድሮ በደንብ ፕሮዳክቲቭ ቢሆን ከዚህ በላይ ጤናውን በጣም መመኝለት ጤናው ደበበ ይሁን ወይ ሲዩም አንድ ነገር ሲናገሩ ሙሉ ሰው ነው ሲሉ ነበር ሙሉ ሰው ማለትም ገጣሚ ነው የቲያትር ጸሐፊ ነው ተዋናይ ነው አዘጋጅ ነው እና ይሄ በኪነ ጥበብ ውስጥ ሙሉነት ነው ኦኬ ስለዚህ ጌትሽ እንደዚህ አይነት ሙሉ የሆነ ሰው ነው ሁሉንም መነካካ ሳይሆን በሁሉም ውስጥ በቂ አቅም አለው ጥሩ የመተወን አቅም አለው ጥሩ የመጻፍ አቅም አለው ጥሩ የመክረም አቅም አለው ጥሩ የማዘጋጀትም አቅም አለው አንዳንድ ጊዜ ብዙ ሰዎች ብዙ ቦታ እድሉ ስላላቸው ይገባሉ እድሉ ስላለው ሳይሆን አቅሙ ስላለው ይሰራ የነበረ ሰው ነው አሁንም ወደፊትም ብዙ ይሰራል ብዬ አስባለሁ ሌላው በእግዚአብሔር እጅ እንደሆነ ሁሉ እና ለልሽ የከበደ ምንድነው ስለ ጌትሽ የተባለው ነገር ሁሉ እውነት እንደሆነ አምናለሁ እዚህ ቦታ የተናገሩት ሰዎች የገለጹት ሰዎች በበቂ ገልጸውታል ይገባዋል ሊወደድ ይገባዋል ሊከበር ይገባዋል ሊመሰገንም ይገባዋል እንዳሉሽ ብዙ ተዋናዮችን በዛ ቤት ውስጥ በዝግጅት አፍርቷል በሱ ስራዎች ላይ ብዙዎች እንዲሳተፉ አድርጓል እንደዚሁም ደግሞ በዘመኑ በህዝብ ዘንድ ደግሞ የበለጠ ተወዳጅነትም ተቀባይነትም የነበረው በቂ ተዋናይ ነው ስለዚህ እኔም እንደሌሎቹ ከምወዳቸው ከማከብራቸው በተለይ እኔ በትወናው በተለይ ለኔ ደግሞ በብዙ ጎን እንደተዋጣለት አቃለሁ በተለይ ደግሞ ለኔ በትወናው በጣም ማደንቀው በጣም ማከብረው ብቁ የሆነ ተዋናይ ነው መቼም ሲመረጥ ይመረጣል አይደለም እኔ በትወናው ደግሞ ይበልጥብኛል ጫወት ይበልጥብኛልና በጣም ማደንቀው በጣም ማከብረው ድንቅ ተዋናይ ነው ለዚህ ቀን ስላደረሰው ደግሞ የዘመንሽን ሰዎች ስታይ ሲመሰገኑ ደስ ይላል ምኞት ጤናና እድሜ ሰላም ነው ከዚህ የበለጠ ለሰው ምንም ልመኝ አልችልም እኔ እንዴት ተው እንደሚገለጽ አላቅም አንዳንድ ጊዜ ከአይምሮ በላይ የሚሆንበት ወቅት አለ ምክንያቱም ጌትነት ካልኩሌሽን አይደለም እንዲነው ሁለት ጊዜ ሁለት አራት ነው እንደሱ ልሽ የምትገልጨው አይደለም ጌትነት እንደ ስሙ ጌታ ነው እንደም ሉሌ ጥሩ ገልጸዋለች እና በጣም የሚገርም ርዕሰ ተዋናይ ነው ቅድም ብያለሁ ርዕሰ ተዋናይ ማለት የተዋናያኖች ራስ ማለት ነው ጌትነት በዚህ ነው የሚገለጸው ገጣሚ ነው ጸሐፊ ተውኔት ነው ተዋናይ ነው ይሄንን ሁሉ አጣመረ ሰው ነው ስለዚህ ራሰ ተዋናይ ነው ራሰ ጸሐፊ ነው ጸሐፊ ተውኔት ነው ስለዚህ ጌትሽ በጣም የሚገርም በጣም በዘመናችን በመቶ ዓመት አንዴ የሚከሰት ነው ክስተት ነው በቃ ጌትነት ስለዚህ እኔ በጣም የሚገርመኝ ነው እጅግ ደስ ብሎኛል ከሱ ጋር ብዙ ቲያትሮችን ብዙ ዳይሬክቲንግ አድርጎኛል ዛሬ ላለሁበት ማንነቴ የሱ ውጤት ነው እሱም በእንደዚህ ነው የምትገልጽ ብዙዎች ምስክርነት የሰጡት ሰዎችን ማውጣት የሚችል እጅግ ጠንካራ እጅግ ብርቱ ትግስቱ በውስጡ የሆነ ሰው ነው ስለዚህ ጌትነት ይክበር ይመስገንልኝ እድሜና ጤና ይስጥልኝ በአሁን ባለበት ጨምሮ ይስጥልኝ እንግዲህ ይህን ነው ኢትዮጵያ ለዘላለም ትኑር ፈጣሪ ኢትዮጵያን ይባርክ ጌትነትን ቤተሰቦችን ሁሉንም ይባርካቸው ጌትሽን በእኔ አንደበት መግለጽ በጣም ከባድ ነው ምክንያቱም የሁሉም ነገር ባለሙያ ነው የገጣሚ ነው ደራሲ ነው አዘጋጅ ነው ተዋናይ ነው ብዙ ነገር ነው ጌትሽና ሁሌም እመኛለሁ አንድ ቀን እግዚአብሔር ፈቅዶ ወይ በሱ ብዘጋጅ ወይ ከሱ ጋር ብተውን ብዬ ሁሌ ነው እመኛው እስካሁን አላጋጠመኝ ግን ተስፋ አልቆረጥኩ አንድ ቀን ከሱ ጋር ሰራለሁ የሚል እምነት አለኝ ስለዚህ ጌትሽን እንዲነው ብሎ ለማስቀመጥ ወን ያንደበት በጣም ከባድ ነው የተሟላ ባለ ጥበብ የምትሆን ቃል ሰሚ ጥበበኛ የሚለው አሁን አርቲስት ተብሎ ሁሉም ሰው ሲጠራ ትንሽ ጭንቅ የሚለኝ ነገር አለ እኔን ጨምሮ እንደሱ ተብሎ ሲጠራ ማለት ነው ጌትሽ ግን አሟልቶ ነው የሚጠራው በቃ እና አንዳንዴ እንደውም አጠገቡ ሲሆን ብዙ ማውራት እስኪከብደኝ ድረስ በጣም ስለማከብረው አብሬው ረጅም ሰዓት መቆየት እስኪያቅተኝ ድረስ ነውና ብዙ ማውራት እስኪያቅተኝ ድረስ ጌትሽንም አከብረው
በጣም ከማክበር የተነሳና ጌትሽ የተሟላ እውነት አርቲስት የሚለውን ስም በሙሉ ሊይዝ የሚችል ባለሙያ ነው። ብዙ ነገር ብዙ ያላወጣቸው ነገሮች አሉ ጌትሽ ማለት አንድ አልፎ አልፎ ቁጭ ስሰሚው ሲያወራ ብዙ ሊያወጣቸው የሚችላቸው የታመቁ ነገሮች ውስጥ አሉ። ያው እንደ አርቲስት ቶሎ ይከፋልና ስራዎቹን የሚደግፈው ካገኘ በጣም ብዙ ሊያወጣቸው የሚችላቸው እምቅ ሀብት ያለው ሰው ነውና ወደፊት እነሱን ነገሮች ሊያወጣ ይችላል ብዬ አስባለሁ። ያለውን እውቀት ደግሞ ለሌሎች ማስተማር በቃ ማስተማሪያ መድረክ ቢፈጠርለት አሁን ቀደም እንደውም ጎንደር ዩኒቨርሲቲ እያስተማረ እንደሆነ አውቃለሁ ስትል ሀረግ በጣም ነው የተደሰትኩት። በቃ ለሌሎች ማካፈል እንዲችል እመኛለሁ ያለውን እውቀት። መጽሐፉን ገና አላነበብኩትም ዛሬ ነው ያገኘሁት። ከዛ በፊት ቲያትሩን አይቻለሁ። በጣም የሚገርም ቲያትር ነው ማለት እኛ ሀገር የተወለደ ክላሲክ የሆነ ቲያትር ነበር ያየነው። ፊልሙንም አይቻለሁ። በጣም ቆንጆ አድርጎ ነው የተሰራው። ጌትነት ማለት እንጃ እንግዲህ ቅድም በቪዲዮ ላይ ስናይ ሰዎች በመቶ ዓመት የሚከሰቱ ሰዎች አሉ። ለምሳሌ ጸጋዬ ገብረ መድኅን እንላለን፣ ግን ከዛ አልፎ ጌትነት እንየው በጣም ሙሉ ነው። ብዙ ነገር ነው። ገጣሚ ነው፣ ደራሲ ነው፣ አዘጋጅ ነው። እና በጣም የሚገርሙ ስራዎችን አይተናል። እሱ የሰራቸውን ቲያትሮች እና እሱ ሲተውንም አይቻለሁ። በጣም የሚገርመኝ ሰው ነው እና እድሜውን ያርዝመው። በጣም ማለት እንደው በዚህ እድሜው መስጠት ያለበት ነገር አለና እንደው ቢሰጥ እና ቢቆይ ነው ነው የምለው። ብዙ ሰዎች ከኔ እድሜ ላይ ተቀንሶ ይላሉ እና ከኔም እድሜ ላይ ተቀንሶ እሱ ቢኖርበት ቢሰራበት ቢያስተምርበት በጣም ምኞቴ ነው። በጣም ደስተኛ ነኝ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰቡን እናመሰግናለን።